ማሳሰቢያ የምናገረው ቤተክርስቲያን መቃጠል የለበትም። አንድ ብር ሁለት ብር ለቅመን አይደል እንዲህ መስጂድ የምንገነባው? ቤተክርስቲያን መቃጠል የለበትም። መጥፋት ያለበት ኃይል መጥፋት አለበት። ቤተክርስቲያን ምን ይሆናል? መስጂድ ይሆናል። ለምን ይቃጠላል? ስለዚህ ሰዎች አሁን ይሄ ወራቤ ላይ የተነሳው የማይሆን ነገር ነው። እንደዚህ ቤተክርስቲያን መቃጠል የለበትም። ድሉ ከኛ ነው፣ እናሸንፋለን። ቤተክርስቲያን ገብርኤል መስጂድ ይሆናል ኢንሻአላህ። ስለዚህ በዚህ ደረጃ ነው አሁን ወጣቶች ነን ሰከን ብለን ወደ ጦርነት ነው መግባት ያለብን። ዛሬ እንግዲህ በሰፊው ሲዘዋወሩ ከነበሩት ግንባር ቀደም የነበረው ይህ አነጋጋሪ ቪዲዮ ነው። ሙሉ ቪዲዮ 2 ደቂቃ ከ24 ሰከንድ ይሆናል። አለፍ አለፍ እያልን ሙሉን እናሰማችኋለን። መጀመሪያ ላይ ግን የሰማችሁት ንግግር ብዙ ሰዎችን አስከፍቷል። ቦታውና አካባቢው የት ነው ለምትሉ ወደ ደሴ ከተማ ነው። ሰፈሩም የአረብ ገንዳ ሰፈር ይባላል። ቦታው ደግሞ አረብ ገንዳ ውስጥ የሚገኝ አንድ መስጊድ እንደሆነ ታውቋል። ወንድማችን እንግዲህ በንግግሩ የስልጤን ጉዳይ አንስቶ ቤተክርስቲያኖች መቃጠል የለባቸውም፣ ከማቃጠል ወደ መስጂድነት ቀይረን እኛው ብንጠቀማቸው መልካም ነው። ምክንያቱም ያው መስጊድ ለመስራት በጣም ከባድ ነው ማለት ከወጪ አንጻር። ስለዚህ ማስወገድ ያለብንን አስወግደን ቤተክርስቲያኑን ወደ መስጂድ መቀየር እንችላለን። ስለዚህ አታቃጥሉት። ከምታቃጥሉት ከቻላችሁ ቤተክርስቲያኑን ወደ መስጊድ ቀይሩ የሚል መልእክት ነው ያስተላለፈው። ባጭኑን ስናገር ምንድነው የአማራ ክልል የአምሳ ዓመት እቅድ አለው። የአምሳ ዓመት እቅድ አለው። እቅዱ ምንድነው? የተገኙ የጦርነቶች አጋጣሚን በመጠቀም ሙስሊሞቹን ማዳከም፣ መግደልና መሳሪያ መያዝ። በኢትዮጵያ ደረጃ ክርስትናን ማስፋፋትና ክርስቲያን ብቻ አድርጎ መምራት፣ እንዲሁም በዓለም ደረጃ ክርስትና ብቻ እንዲኖር ማድረግ የሚል እንቅስቃሴ እቅድ አላቸው። ይሄንን በፊት እናቃለን የምናቀው ነው። ፋኖ ማለት በቃ አማራ ነው፣ እኛ እኮ ሙስሊሞች ነን አይደል? ስለዚህ አማራ የሚለው ፋኖ ነው። በቃ የተዳጁትም ለዚህ ነው። ወንድማችን እንግዲህ እንደሰማችሁት የአማራ ክልል የ50 ዓመት እቅድ አለው። እቅዱም እንግዲህ ሙሉ ኢትዮጵያን ክርስቲያን ማድረግ ነው። ክርስቲያን ካደረገ በኋላ ኢትዮጵያን ከቻለ ደግሞ ዓለምንም እንደዛው የማድረግ እቅድ አለው የሚል እንግዲህ ኮንስፓይሬሲ ይዞ ነው ይህንን ነገር እየተናገረ የሚገኘው። ፋኖ የተቋቋመው ሙስሊምን ወይ ደግሞ ሌላ እምነት ያለውን ሰው በአጋጣሚ ሃይማኖቱን ወደ ክርስቲያን ለመቀየር ነው ብሎ የሚያምነው ወንድማችን እንግዲህ ደሴ በተወረረ ጊዜ የት እንደነበረ ባላቅም፣ ያው የሰማው ወይ ደግሞ እውነት ነው ብሎ የተቀበለው ይሄ መረጃ በውስጡ አለ። ይህም መረጃ እንግዲህ በጣም የረበሸው ነው የሚመስለኝ። ወንድሜም በማስከተል ይህንን ብሎ ነበረ። ስለዚህ ምንድን ነው ሙስሊም ኦሮሞ ነው፣ ሙስሊም ኦነግ ነው፣ መጥፋት አለበት የሚል እቅዳቸው የነበረ ነው። በጀታቸው ከአሜሪካና ከእስራኤል ነው የሚመጣው። እዛ ያሉ ሰዎች ተሰባስበው ነው ገንዘብ የሚያዋጡት። ስትራቴጂያቸው ደግሞ በጣም ሲስተማቲክ ነው። በሚዲያ ቄሶቹ ወጥተው አማራ ቴሌቪዥን ላይ ይናገራሉ። ሚዲያው የነሱ ነው፣ መሬቱ የነሱ ነው። ይሄ አንዱ ስትራቴጂያቸው ነው። ሌላው ደግሞ በሎጂስቲክ የሚያቀርብ አለ፣ ተረኛ ተዋጊ ኃይል አለ። እኛ ደግሞ አሁን በጣም የሆነ ሆትነስ ነገር ይሰማል። ጉዳዩ እንደዛ አይደለም፣ ከዚህ በላይ ነው። ስለዚህ ሰከን ብለን ጦርነት ነው በቃ ባጭሩ፣ ጦርነት ውስጥ ነው ያለ ነው። ሰከን ብለን ተደራጅተን መዋጋት አለብን። እንዴት እንደምንደራጅ ደግሞ ሌላ አቅጣጫ እየቀየስ መደራጀት አለብን፣ መዋጋት አለብን። ስለዚህ ይሄ ያለው ስሜት ምክንያቱም ይሄ ለውጥ አያመጣም። በሆትነስ ተነስቶ መጮህ ለውጥ አያመጣም። ወንድማችን እርግጠኛ ሆኜ የምነግርህ ነገር የፋኖ አላማ ሙስሊሙን አማራ ወደ ክርስቲያን ለመቀየር ከቻለ ደግሞ ወደ ኦሮሚያ ወይ ደግሞ የተለያዩ ቦታዎች ሄዶ ደግሞ የቀረውን ሕዝብ ወደ ክርስትና መመለስ እንዳልሆነ ማወቅ
በደይ መስለኝም የሚያገኘው መረጃ ፍጹም የተሳሳተ መረጃ ነው። ስለዚህ እንደው ቁጭ ብለህ ነገሮችን የተናገርካቸው ነገሮች በታጤናቸው መልካም ነው ብያስባለሁ። ምክንያቱም አሁን ካለው እዚህ ሰሞኑን ከተፈጠረው ሃይማኖታዊ ጽንፈኝነት እንደኔ ደግሞ መረጃዎች ሲመጡ ነገሮችን ይበለጠ ያወሳስባሉ። በዛ ላይ ደግሞ እርግጠኛ ሆኜ የምናገረው አብዛኛው ሙስሊም እንደዚህ አይነት አስተሳሰብ የለውም። ሃይማኖቱን የራሱን ሃይማኖት ተጠብቆ መኖር ነው የሚሻው። ስለዚህ ሁሉንም ሙስሊም በዚህ በተሳሳተ ልጅ አይን ማየት ዋጋ ያስከፍላል፣ መልካም ነው ብዬ አላስብም። ስለዚህ ይሄ ልጁን ራሱን የተናገረውን የሚወክል ነው እንጂ በሚሊዮኖች የሚቆጠሩን ኢትዮጵያዊ ሙስሊም የሚወክል እንዳልሆነ እንድታውቁ ነው የምፈልገው። ይህንን ቪዲዮ ወይ ደግሞ ይህንን ማብራሪያ በቪዲዮ ላይ ለማቅረብ የፈለኩበት ምክንያት ያ ነው። ማችን እንግዲህ ፈጣሪ እርቶት ወደ ቀልቡ ተመልሶ እናየው ዘንድ እንመኛለን። ሌላው ሰሞኑን የተሰማ አነጋጋሪ መረጃ ምንድን ነው? ንብረት ሰርቆ ደብዳቤ የጻፈው ሌባ አነጋጋሪ ሆኗል። በጅማ ዞን አንድ ግለሰብ እንግዲህ በመስኮት ሰብሮ ይገባና የሚያደርገውን አድርጎ ደብዳቤ ጽፎ እንደወጣ ታውቋል። ምንድነው ያለው ደብዳቤው ላይ? ፈጣሪ ያድልሃልና ቻለኝ ንብረትን ስለሰረቅኩ ይቅር በለኝ ብሎ ደብዳቤ ጽፎ ለተሰረቀበት ሰውዬ ሰብሮ ለገባበት ሰውዬ ጽፎ አስቀምጦ ወጥቷል። በዚህ ምክንያት እንግዲህ ወደ 9 እቃዎች ሰርቋል። ነገር ግን ተጸጽቶ በሌላ ጊዜ 6ቱን መልሶ 3ቱን ብቻ እንደወሰደ ታውቋል። ሌላው ህዝቡን ያስገረመው ምንድነው? ተማሪነቱን ገልጾ እንደተራበ ስለራቦም ምግብ አውጥቶ ግጥም አርጎ በልቶ እንደወጣም በደብዳቤው ጽፎ አስቀምጧል። እንግዲህ በዚህ መልኩ ተጸጽቶ እቃዎቹን የሚፈልጋቸውን ብቻ 3 እቃዎች አስቀርቶ ሌላውን መልሶ ምግቡን በልቶ ወደ ውጪ ወይ ደግሞ ወደ መጣበት ተመልሷል። እስካሁን ድረስ እንግዲህ ይህ ሌባ አልተያዘም፣ ፖሊስ ጉዳዩን እያጣራው ነው ብሏል ማለት ነው። ሰሞኑን እንግዲህ ከተሰሙ አስገራሚና አስቂኝ ድርጊቶች መሀል አንደኛው ይሄ ነበር። በመጨረሻም ናፍቆት ትግስቱን የያዘ መረጃ አለን። እንግዲህ በኢቢኤስ ራኬብን ተክታ የገባችው ናፍቆት የዛሬ 1 ዓመት አካባቢ ነው ወንድ ልጇን ይህንን ውብ የሆነ ልጅ ሄምልተን ብሩክን የወለደችው። ባለቤቷ አቶ ብሩክ እንደሚታወቀው የኢትዮጵያ ኢቢሲ ቲቪ ሰራተኛ ነበረ። ነገር ግን ሮ አልበሙ ሲያወጣ ቃለ መጠይቅ አድርጋል በማለት ከስራ አሰናብቶት ከኢቢሲ ወጥቷል። ናፍቆትም እንግዲህ ኢቢሲ ትሰራ ነበር በሰዓቱ ማለት ነው። እዛን የተዋወቁት ከዛም በኋላ እንግዲህ ህይወታቸው ቀጥሎ በደመቀ ሁኔታ ተጋብተው ይህንን የመሰለ ወንድ ልጅ ሄምልተን ብሩክን ወልደዋል። ሄምልተን እንግዲህ 1 ዓመት ሞልቶታል። ናፍቆት ትግስቱ እንግዲህ የኔ ውድ ልጅ ሄምልተን ብሩክ እንኳን ተወለድክልን፣ የቤታችን ድምቀት አንተን የሰጠን እግዚአብሔር ይከበር፣ ገና በብዙ ክብርና ሞገስ አይሃለሁ በማለት መልካምነቷን እንደ እናት ገልጻለች። ልጁ እንግዲህ እንደምታዩት መልኩ ሞር ወደ አባቱ ይመስላል። እንደውም አንዳንድ ሰው ኮሜንት ላይ ሳነብ ምንድን ነው ከአንቺ ምን የሚወሰደው ነገር የለም አባቱን ነው የሚመስለው የሚል ኮሜንትም አንብቤ ያለው። ለማንኛውም እንደዚህ ልጅ አድጎ ማየት በጣም በጣም ነው የሚያረካው። በተለይ የመጀመሪያ ልጃቸው ስለሆነ ያምራል፣ ደስ ይላል። እንኳን ተወለድክ ነው የምለው እኔም ሄምልተን። አድገ ተመንደገ ደግሞ የቤተሰቦች ጧሪ ቀባሪ እንደምትሆን ባለሙሉ ተስፋ ነኝ።
ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሼር ሰብስክራይብ ላይክ በማድረግኛ ቤተሰብ ይሁኑ። ደግሜ በሌላ መረጃ እስከማገኛችሁ ድረስ ሀገራችን ኢትዮጵያ ሰላም ያድርግልን። ተዋደና ተፋቅረን የምንኖርባት ሀገር ይስጠን። ኢትዮጵያችን ለዘላለም ለሁላችን በኩልነት ትኑርልን።